የተባበሩት መንግስታት የሰብዓዊ መብት ምክር ቤት በትግራይ ክልል ሲፋለሙ የነበሩ ሁሉም አካላት ዓለም አቀፍ የሰብዓዊ መብት ጥሰቶችን በመፈጸማቸው በሕግ ሊጠየቁ ይገባል ብሏል። ምክር ቤቱ ማክሰኞለት የክልሉን ሁኔታ አስመልክቶ ባስተላለፈው የውሳኔ ሐሳብ በክልሉ ግጭቱ ከተቀሰቀሰበት ጊዜ አንስቶ በተፋላሚ ኃይሎች አማካኝነት የተለያዩ ሰብዓዊ መብት ጥሰቶች እየደረሱ ነው ያለ ሲሆን በግጭቱ የተሳተፉ ሁሉም ኃይሎች በመሆናቸው ኃላፊነቱን ሊወስዱ እንደሚገባና በሕግም ተጠያቂ እንዲሆኑ ኮሚሽኑ ጠይቋል። በተጨማሪም የመንግስታቱ ድርጅት የሰብዓዊ መብቶች ኮሚሽን በማክሰኞለት ባስተላለፈው ውሳኔ የኤርትራ ወታደሮች የትግራይ ክልልን ለቀው እንዲወጡ ጥሪ አቅርቧል። የኢትዮጵያ መንግስት ግን ውሳኔው ወቅቱን ያልጠበቀና ፖለቲካዊ ወገንተኝነት ያጠላበት ሲል አጣጥሎታል። ተጨማሪ ያለን ሪፖርተራችን ትግስት ብራኔ ተመልክተዋለች። በትግራይ ክልል እየተፋለሙ ያሉ ኃይሎች ከፍተኛ የሆነ የሰብዓዊ መብት ጥሰት እየፈጸሙና ዓለም አቀፍ የሰብዓዊ መብት ሕግን እየጣሱ መሆናቸውን የተባበሩት መንግስታት የሰብዓዊ መብት ምክር ቤት እየገለጸ ይገኛል። ምክር ቤቱ ለ8 ወራት በዘለቀው ግጭት ከፍተኛ የሚባል የሰብዓዊ መብት ጥሰት መፈጸሙንና ይህንን ያደረጉት ደግሞ በክልሉ ሲፋለሙ የነበሩት ሁሉም ወገኖች መሆናቸውን ገልጾ ተጠያቂ ሊሆኑ ይገባል ሲልም ውሳኔውን አሳልፏል። ምክር ቤቱ 47ኛውን ጉባኤ በጄኔቫ ባካሄደበት ወቅት በትግራይ ክልል በሁሉም ወገኖች ተፈጸሙ የተባሉ ዓለም አቀፍ የሰብዓዊ ሕጎችና ዓለም አቀፍ የስደተኛ ሕግ ጥሰቶች እየተበራከቱ መምጣታቸውን የገለጸ ሲሆን የአውሮፓ ሕብረትም በትግራይ ያለው የሰብዓዊ መብት አያያዝ መባባሱን ተከትሎ እርምጃ እንዲወሰድ በጉባኤው ላይ ጥሪ አቅርቦ ነበር። በአውሮፓ ህብረት የቀረበውን ረቂቅ የውሳኔ ሐሳብም ተቀባይነትን አግኝቶ ምክር ቤቱ የኤርትራ ወታደሮች ከክልሉ ሙሉ ለሙሉ እንዲወጡ የወሰነ ሲሆን በሁሉም ወገኖችም ሲፋለሙ የነበሩ ኃይሎችም ዓለም አቀፉን የሰብዓዊ መብት በመተላለፋቸው በሕግ ሊጠየቁ ይገባል ሲል ረቂቅ ሐሳቡን ተቀብሎታል። የኢትዮጵያ መንግስት በበኩሉ በውሳኔ ሐሳቡ ቅሬታውን በመግለጽ በአውሮፓ ህብረት አነሳሽነት የቀረበው የረቂቅ ውሳኔ ወቅቱን ያልጠበቀና የፖለቲካ ወገንተኝነት ያለው ነው ያለ ሲሆን በክልሉ ተፈጸመ የተባለውን የሰብዓዊ መብት ጥሰት በተመለከተ ራሱ መንግስትን ጨምሮ ከኢትዮጵያ ሰብዓዊ መብት ኮሚሽን እንዲሁም ከዓለም አቀፍ የሰብዓዊ መብት ተቋማት ጋር ማጣራት ሳደርግ ነበር ብሏል። ተፈጸመ በተባለው ጥሰት ላይ የጋራ ማጣራትና ምርመራ እየተደረገ ባለበት ወቅትና የመጨረሻ የምርመራ ውጤት ይፋ ሊሆን ጥቂት ወራት በቀሩት በዚህ ወቅት እንደዚህ አይነት ውሳኔ መተላለፉም እንዳሳዘነውና የውሳኔው ሐሳቡንም ኢትዮጵያ እንደማትቀበለው በውጭ ጉዳይ ሚኒስቴር አማካኝነት አስታውቃለች። በሌላ በኩል የተባበሩት መንግስታት ድርጅት የተራድኦ ድርጅት አካል ሆኖ የዓለም የምግብ ፕሮግራም ወደ ትግራይ የሰብዓዊ ድጋፎችን ማድረስ አስቸጋሪ እንደሆነበት እየገለጸ ሲሆን ይህ ደግሞ የሆነው በክልሉ መግቢያና መውጫዎች ላይ ባለው ግጭትና የፍተሻ ጣቢያዎች መብዛት መሆኑን አስረድቷል። የዓለም የምግብ ፕሮግራም ባሳለፍነው ሳምንት መጨረሻ ላይ የመጀመሪያ ዙር የምግብና የመድኃኒት ቁሳቁሶችን ወደ ክልሉ ያደረሰ ሲሆን ድጋፉ ለ200,000 ለሚደርሱ ሰዎች እንደሚደርስም ገልጿል። ሌላው ክልሉን አስመልክቶ በትላንትናው ዕለት በዓለም የጤና ድርጅት የወጣው መረጃ እንደሚያሳየው በክልሉ ያሉ አብዛኛዎቹ የጤና አገልግሎት መስጫ ተቋማት መውደማቸውን የተመለከተ ሲሆን ቀሪዎቹም የመጀመሪያ ደረጃ የሕክምና መስጠት በማይችሉበት አቅም ላይ ናቸው ብሏል። በተጨማሪም በክልሉ 1.9 የሚሆኑ ዜጎች አፋጣኝ የኮሌራና የወባ ክትባት መስጠት እንደሚያስፈልግ የተገለጸ ሲሆን በክልሉ ግጭቱን ተከትሎ በተቋረጠው የንጹህ የመጠጥ ውሃ ሳቢያ ብዙዎች በተላላፊ በሽታ ሊጠቁ እንደሚችሉም ስጋቱን የዓለም ጤና ድርጅት እየገለጸ ይገኛል። ይህ በእንዲህ እንዳለ ደግሞ ፋኦ በቀጣዩ የክረምት ጊዜ ግጭቱ የሚቀጥል ከሆነ በክልሉ ያሉ ገበሬዎች ወደ ምርት ስለማይገቡ በክልሉ ከፍተኛ ረሃብ ሊከሰት እንደሚችል ስጋቱን እየገለጸ ይገኛል።